ድምፃዊ ያሬድ በላይ ይባላለሁ። ድምፃዊ ቴለንት ስፌ ይባላለሁ። ድምፃዊ ነኝ። አንድ ትግርኛና ከዚህ በፊት ከነገር ምሽከ የሰራውታለ ዘመንሽ ይባረክ። ድምፃዊ ባህሉ ባዩ ይባላለሁ። ብዙ ሰው የሚያቀኝ በላግኝሽ ማታማታ ነው። ድምፃዊ ዳንኤል አሸናፊ ይባላለሁ። ወይ ዳኒ የመጀመሪያ ብዙ ሰው የሚያቀኝ ከዚህ በፊት በነበረው ሙዚቃ ነው። እሱን በትክቱ ለማስተዋወስ ያክል የመጀመሪያ ፍቅርን አሁ ያልኩት ባቺ ነበር ፍቅሬ ሁሉንም ያየሁት። ይሄ የበፊቱ ስራዬ ነው። አሁን ደግሞ በአዲስ ስራ ነው የመጣ ነው። በአሁን ባለው ወቅታዊ ጉዳይ ላይ እሱን የተመለከተ ስራ ይዘን ነው የመጣ ነው። አይናችን እያየ ጆሮም እየሰማ ኋላ የስናልፈው የችግሩ ማማ ዋጋኔ ፈሬና የነው ቸልተኝነት ጃነው ዓለም ማገማነሰው ወገኑን ማትረፍ ሲያገተው ሙዚቃ ቀናባሪው ነበር ቴድሮስ ደምሴ ይባላል። ጓደኛችን ነው። ዜማውን ሰራውና ጠራኝ። ስለዚህ ሁኔታ ላይ እንድንሰራ እና ግጥም ዲሰራለት ጠየቀኝ። ያን ግጥም ሰራው። ከዛ በኋላ ቀጥታ በእኛ ድምጽ ውስጥ ያው እኔ የፈለኳቸው ሰዎች ነበሩ። ባህሉን ያሬድን እና ሄለንን ለነሱ ደውዬ ይሄን ጥያቄ አቀረብኩኝ። እነሱም ለዚህ ለመልካም ነገር ያለምንም ማቅማማት ሽታቸውን ለገሱ። ከዛ በኋላ ቀጥታ ወደ ስራው ገባን ማለት ነው። ስራውን ልንሰራ ያረገው ዳኒ ነው። በመጀመሪያ እኔም ሳስበው የነበረ ነገር ነበርና ደውሎልኝ እንዲህ አይነት ስራ ልንሰራ ነው ሲለኝ በጣም ነው ደስ ያለኝ። ወዲያው ነው የተቀበልኩት። ምክሩን ተቀበል ይላል ዳኒ ነው የደወለልኝ። ደውሎ ስጠይቀኝ በጣም ነው ደስተኛ የሆንኩት፣ ምክንያቱም መሰራት ያለበት ነገር ስለሆነ በዚህ ሰዓት ቁጭ ያልንበትም ሰዓት ስለሆነኛ ህዝቡ እቺን እንኳን ትንሽ ነገር ሰርተን መማር ከቻለ በጣም ደስ የሚል ነገር ነውና፣ ደግሞ ደስ ያለኝ ነገር በጣም ብዙን ቦታ የሚይዙት ዶክተሮቹ ናቸውና ስለነሱ ስለሆነ በጣም ሞር ደስ ብሎኛል። እነሱ ሚሉን ነገር ነው መስማት ያለብን። እና እነሱ እንደዛ የሆኑ ፊታቸው እየቆሰለ ስንት ነገር እየሆነ መቼም ቪዲዮ እየታየ አይደለ እና በጣም ይገርመኝ ነበር። የነሱ እንትን ማለት ነው ቤተሰብ ጥለው ስንት ነገር ኃላፊነታቸውን ትተው ስለሆነ እዛ ቦታ ያሉት እነሱ የሚሉን ነገር ደግሞ ሰምተንኛ ተግባራዊ ማድረግ የሚያቅተን ምንም አይደለም። ውሃና ሳሙና መታጠብና ቤት መቆየት ለራስ ነው። ከዛም አልፈ ቤተሰብ አለ፣ ቤተሰብህን ትጠብቃለህ። እና በጣም ደስ ብሎኝ ነው የሰራው። ዳኒ ነው ስራውን ያመጣልን። መጀመሪያ የደወለልን ዳኒ ነው። እዚህ ሙያ ውስጥ እንዳለ ሰው መጀመሪያ ያው እሰራለሁ ብዬ አስቤ ነበር። በራሴም በግሌ እየተንቀሳቀስኩ ነበር እና ልክ ዳኒ ሲደውልልኝ እና የግሩፕ ስራ መሆኑን ሳቅ ከአንድ ሁለት ስለሚሻል በግሩፕ ውስጥ ለመሳተፍ ፈለግኩ። ያው ዳኒዬ ጋር ተስማምተን እሺ ብዬው አብረን ሰራን ማለት ነው። ትልቁ እንድጽፍ ያነሳሳኝ ቸልተኝነታችን ነው። ሲቀጥል ደግሞ በዚህ ሁኔታ ላይ በጣም ትልቅ ዋጋ እየከፈሉ ያሉት ሐኪሞች፣ የጤና ባለሙያዎች የነሱን ድካም በማስታወስ ወይም በማየት ያንን እያሰብኩ ነው ግጥሙን የጻፍኩትኝና ካለው አሁን እየተሰሩ ካሉት ስራዎች በጣም የሚያደርግበት ምክንያት ይሄ ነው። ሁለት የኛ ምክሩን ተቀበል ነው የሚለው። በአሁን ሰዓት ባለው ዓለማችን ላይ ለዚህ በሽታ መድኃኒቱ የዶክተርን ምክር መቀበል ብቻ ነው። ስለዚህ ቀጥታ ያንን ነው ታርጌት ያደረኩት። ከዛ በኋላ እነሱ የሚያስተላልፉት ትዕዛዝ አለ፣ ተው አለ፣ አስተውል አለ፣ እሺ በል አለ፣ ተጠንቀቅ አለ። እነዚህ ነገሮች ከነሱም የሚመጡ ትዕዛዞች ናቸው። እነዚህ ነገሮች በምናደርግ ሰዓት ምንም አይነት ፍርሃት ውስጣችን አይኖርም።
ቀጥታ ስናስተውል የምናደርገውን ነገር ያስተዋልን እናደርጋለን። መጠንቀቅ ደግሞ ለኛም ለቤተሰቦቻችንም እየተጠነቀቅን ተው ደግሞ አታድርጉ የተባለውን መተው ነው። እሺ ደግሞ ማለት እነሱ አድርጉ ያሉትን እሺ ብሎ መቀበል ነው። ስለዚህ በቃ የነሱን ምክር መቀበል ይሄንን ነገር በጣም ትልቁን ድርሻ ስለሚወስድ ይሄን በሽታ ለመቀነስ ትልቁ የሐኪሞችን ምክር መቀበል ነው በሚለው ያንን ሐሳብ አንስቼ ነው ጻፍኩት። ግጥሙ ጥሩ ነው። የተወሰኑ ትንሽ የሆነ እኛው ያው በግሩፕ የሆነ የተለያየ ሰዎች ስለሆነ የተለያየ ሐሳብ ስለሚኖር የተወሰነ ነገር እንዲያስተካክለው ነግረናል። ዜማውም ጥሩ ነበር፣ መልእክቱም ደስ ይላል እና ብዙም የሚስተካከል ነገር ባይኖረው ጥሩ ሐሳብ ያዘ ነገር ስለነበረ ወዲያው ነው በቃ ይሰራነው። በጣም አሪፍ ነው ማለት ያው ደወለልኝ አብረን እንደምንሰራ ፈቃደኛ ሆንኩ። ዜማውን ላክልኝ አልኩት፣ ከዛ ግጥሙን ላክልኝ አልኩት። በደንብ ሰምቼው እንደ ሙያ ባልደረባም ዝጭጋ ተባብለን የሚስተካከል ነገር ያው ብዙም ነገር የለውም የሚስተካከል፣ ግን ትንሽ የታየችን ነገር ካለች እሷን ነገር አብረን አስተካከልናት። ሁላችንም በደስታ አብረን ቆንጆ አድርገን ሰራ ነው ማለት ነው። መልእክቱም አሪፍ ስለሆነ ምክንያቱም አሁን ብዙ ጊዜ ያስቸግረን የህዝቡ ቶሎ አለመንቃት ስለሆነ እሱን ነገር በደንብ ያስገነዝበዋል ብለን ስላሰብን አሪፍ ነው። ቆንጆ አመኘበት ደስ ብሎ ይሰራ። ስራ ከቆመ ጀምሮ ከቤት እንደውም ለዚህ ስራ ነው ሲደውልልኝ ተጠንቅቄ የሄድኩት። ቤት ነበርኩኝ ሲደውልልኝ ስቱዲዮ ሄዳለሁ ተጠንቅቄ ማለት ነው። ኢቨን ትራንስፖርት እንኳን ያው አልተስተካከለም ነበረ። ከጓደኞቼ ጋር ምናምን እየሄድኩኝ እየተጠነቀኩኝ እኔ የሰራሁት አብዛኛውን ጊዜ ቤት ነው መሆነው። አዲስ ስራም ለመስራት ይመቻል፣ ራስንም ታዳምጥበታለህ። ቁጭም ስትል መቼም እግዚአብሔር አምላክ እሱ በጎ ቀን ያመጣል። የዛን የሚሰራ ስራ ቁጭ ብለህ ትሞካከራለህ። ከዛ ውጭ ቤት ነኝ፣ የትም አልወጣም። በአልበም ደረጃ ያው ትጀምራለህ፣ የሚያልቅበት ጊዜ በእርግጥ አታውቀውም እንጂ በነጠላ ስራዎች ግን አሉ የተዘጋጃጁ ነበሩ። አጋጣሚ ይሄ ነገር ሲመጣ እነሱን ለጊዜው ሆልድ አድርገን ወደዚህኛው ገባን ማለት ነው። አገር ጥሩ ሲሆን ይቀጥላሉ እነሱ። በመጀመሪያ ከማህበረሰቡ በፊት እዚህ ሙያ ውስጥ ያሉ የጓደኞቼም በተለያየ እዚህ ዘርፍ ውስጥ ያሉ ለነሱ የማስተላልፈው መልእክት ምንድን ነው? ይህንን ነገር ስናስተላልፍ ሰዎችን ሊያስተምር ሊመክር በሚችል መንገድ ቢሆን እመርጣለሁ። ምክንያቱም በዓለም ላይ በጣም ብዙ ሺህ ህዝብ፣ በመቶ ሺዎች የሚቆጠር ህዝብ እየረገፈ የምናስተላልፈው በቀልድ ሳይሆን ሲሪየስ በሆነ መንገድ ቢሆን እመርጣለሁ። ምክንያቱም እየሞተ ያለው ያው የሰው ልጅ ስለሆነ እዚህም ያለው ሰው ደግሞ ቆም ብሎ እንዲያስብ የሚተላለፍለትን መልእክት ቆም ብሎ እንዲያስብ እንጂ እንደ ቀልድ እንዲያየው ባይሆን የሚተላለፉት መልእክት ማንኛቸውም በዚህ ነገር ላይ የሚተላለፉ መልእክቶች ጠንከር ያሉ ሲሪየስ ቢሆኑ እመርጣለሁ። ምክንያቱም እየሞተ ያለው የሰው ልጅ ስለሆነ ማለት ነው። የማስተላልፈው መልእክት ይሄ ነው። ሌላው ደግሞ የዶክተሮችን ምክር በሰፊው እነሱን ተቀብለን እነሱ እሳት ቦታ ላይ ነው ያሉት፣ ራሳቸውን እኛን ቤት ሁኑ ብለው ራሳቸውን አሳልፈው ሰጥተው ነው ያሉት። ስለዚህ ሙዚቃውም ላይ ለመግለጽ እንደሞከር ነው እኛ የምንኖርለት ሰው በየቤታችን እንዳለ፣ እኛን የሚፈልገን ሰው እንዳለ በየቤታችን፣ እነሱም ደግሞ ቤተሰቦቻቸውን ጥለው ስራ ቦታ ላይ ሲሆኑ ቤታቸው ላይ ቤተሰቦቻቸውን ጥለው ነው እዛ ቦታ ላይ ያሉት። ስለዚህ እነሱንም ደግሞ የሚጠብቃቸው ሰው አለ። ስለዚህ እኛ የምናደርገው ጥንቃቄ ለነሱ የስራ ጫና ከመቀነስ ባሻገር ቤተሰቦቻቸውም ደግሞ በሰላም እንዲመጡላቸው ትልቅ መፍትሄ ስለሆነ የእነሱን ምክር መቀበል ግድ ይለናል ብዬ አስባለሁ። ኦዲዮን ስንሰራው እንደ አጋጣሚ ሆኖ የሰራንበት ስቱዲዮ ሰፊ ነበረ፣ ቦታም ስፔስ ነበረው። በደንብ ራቅ ብለን በስነ ስርዓት ነው የሰራ ነው፣ ተጠንቅቀን የሰራ ነው። ቪዲዮንም ስንሰራው ያው ቪዲዮ እንዳያችሁት
ራቅ ብለን መልእክት በሚያሰራልፍ መንገድ ሰላምታውንም የኛንም ምርቀት ወሰን ባረገ እንደዛ አርገን ይሰራሉ። አው ሲሄ ስንሄድ እንደው መሄድም ካለብን አንድ ላይ ማለት እንትን ብለን ነው የምንሄደው። በህጉን ተጠብቀን ነው የምንሄደው። አንድ ላይ አንነጣጠልም። ይሆነ ለየት ለየት ብለን ነው የምንሄደው። ከሄደን ስራው ላይ ማለት ይሄን ስራ እስክንጨርስ እንደዛ ነው ያደረግነው። ወይም ደግሞ መሄድም ካለብኝ ለብቻዬ ተጠንቅቄ ሄዳለሁ። ከዛ በተረፈ ትንሽ ያስፈራል። የታክሲውም ያለው ነገር ትራንስፖርቱ ጋር ያለው ነገር በጣም ትንሽ ከበድ ይላል። ሰው አሁንም ገና እንትን አላለውምና እሷ ትንሽ ይከብዳል እሱ። ይሄንን ደግሞ ለመስራት ይሄድክ እንደዚህ አይነት ተጨናነቀ ቦታ መሆን ትንሽ እንትን ይላልና ራሴ መተግበርም ስላለብኝ እየተጠነቀቅኩኝ ነው ስሰራም የነበረው። ስቱዲዮ ውስጥም የነበረው ነገር በጣም ጥሩ ነው። ስቱዲያችን ያሬዶ እንዳለው ሰፊ ነው። ማጽዳት ያለብን ነገር እያጸዳን እየሰራ ነው። በደንብ በአልኮል እየጠረግን የድምፁ ላይ የኛ ተራ በሚሆንበት ጊዜ ለየብቻ ነው የቀረጽነው እና በጣም አሪፍ ነገር ነው የነበረው። ጥንቃቄው ላይ የሙዚቃው የመዝሙሩ ግጥም እንደሚለው ነው ልክ በቃ አስተማሪነት ነው። ያው ለማስተማር ነው የሰራ ነው። ቪዲዮም ትምህርት እንዲሰጥ አድርገን የሰራ ነው። ነገን የሚያቀው ፈጣሪ ስለሆነ ስለዚህ ከኛ የሚጠበቀው ያው አባቶችም ብዙ ነገር አዘዋል። ያንን በማድረግ የሐኪሞችን ምክር በመቀበል ነገ የተሻለ ቀን እንዲሆን እግዚአብሔር እንለምናለን ማለት ነው። የኔም ብቻ ሳይሆን የሁሉንም ሰው ትንሽ እንትን ይላል። በሀገር የመጣ ስለሆነ እንደ ህዝብህ ነው የምትሆነው። ግን እኔ በፊትም ደስ የሚለው ነገር ቤት የመቀመጥ እንትን አለኝ። ምንም አልከበደኝም። ሁለተኛ ነገር ምንም ስለለመድኩት እንትን አላለኝም። ያው አንዳንድ የምትሰራው ነገር ነው የሚቀረው። የምትንቀሳቀሰው ነገር ያው የምታገኘው ነገር ሊኖር ይችላል። በተወሰነ ጊዜ በተወሰነ ነገር ሊቀንስ ይችላል። ያ ደግሞ እኔ ላይ ብቻ የመጣ ስላልሆነ ምንም ያው እንታረገዋለን። እንደ ህዝብ መሆንና መጸለይ ነው የሚያስፈልገው እንጂ ምንም ብዙ እንትን አላለኝም። ላይፍ ስታይሌን እንኳን ምንም የቀየረው ነገር የለም። ምክንያቱም እኔ ኮሮና ከመምጣቱ በፊትም ከቤት አልወጣም ስራ ከሌለኝ በስተቀር። ቤት ስለመሆን ለእኔ ያኛው እንደነበረ ነው። ግን ያው ዞሮ ዞሮ በእኛ ስራ ላይ ተጽዕኖ አምጥቷል። ማንኛውም ሰው ላይ ተጽዕኖ እንዳመጣው ተንቀሳቅሰን መስራት አንችልም። እኛ ደግሞ የእኛ ስራ ደግሞ በባህሪው ሰው የሚፈልግ ስራ ስለሆነ ምንም ማድረግ አልቻልም። ያ ነገርም ቅር ያለው ያለ አይመስለኝም በእኔ ስሜት። ምክንያቱም ሰው ሲኖር ነው እኛ መስራት የምንችለው። ስለዚህ እንጠብቃለን ከእግዚአብሔር ጥሩ ነገር እንደሚልክልን። ጥሩ ነው። ያው አስተማሪ በአሁኑ ሰዓት ብዙ አርቲስቶች እየሰሩ ነው። ጥሩ ነው፣ የሚያበረታታ ነው። ያው ሰውን ማስተማር ማድረግ ያለብንን ነገር ጥንቃቄ ስለሆነ እያደረጉ ያሉት ሁሉም ጥንቃቄውን ለማስተላለፍ ስለሆነ ያለው ሁሉም የሚሰራው ጥሩ ነው። እኛም የሰራ ነው ያንን በተመለከተ ነው። ሰውም ፊድባኩ አሪፍ ነው፣ ጥሩ ነው። ያው በተለይ የሕክምና ባለሙያዎቹን የተለያዩ የተሰዉ ያሉ ማለት በዚህ ሁኔታ ላይ ዋጋ እየከፈሉ ያሉትን ስሰማ በጣም ያሳዝናል። ስለዚህ እኛም እንዳየኸው ኦልሬዲ ክሊፑ ላይ ለመግለጽ ሞክረናል። እዚሁ ክሊፑ ላይም ተዋናኝ አርቲስት አስራት ታደሰን በቃ ይሄንን እንዲተባበረን ወዲያው ስንጠይቀው ጥሩ ወንድማችን ነው ወዲያው ነው እሺ ያለን። እንዲሁም ሴት ተዋናይት ማህሌት ዮሐንስ ወዲያው ነው እሺ ያለችን። ሌሎቹም በዚህ ከዚህ ስራ ጀርባ ያሉት አብዛኞቹ በመልካም ፍቃድ ነበረ ከኛ ጎን የነበሩት። ስለዚህ ሳሌ ክሊፑ ላይም ለመግለጽ ሞክረናል። አንድ ዶክተር ልጁን ከልጁ ጋር እንኳን መገናኘት እንደማይችል በአሁን ሰዓት። ስለዚህ ያው እንዳየኸው ክሊፑ ላይ ከሩቁ ነው። ስለዚህ ከዛ በኋላ ሳይገናኙ ይገባል እና የዚህን ያህል ብትናፍቀው ምን ቢልም መገናኘት የማይችሉበት ወቅት ነው አሁን፣ ሳይወዱ በግዳቸው ማለት ነው። ይሄ ደግሞ በስራቸው ላለው ሰው ከማሰቡ የተነሳ ነው። ስለዚህ ብዙ ነገር ለመግለጽ ሞክረናል እኛ ክሊፑ ላይ ማለት ነው። ኃላፊነት እንደመወጣት የሚባለው ነገር ገና ነው። ገና ብዙ ነገር መስራት ይጠበቅብናል።
እንደ መጀመሪያ ነው ይሄንን አሁን እየሰራ ነው። በሌላ ነገሮችም ግድ ነው ህዝብን ማንቃት አለበት፣ የምትችለው ነገር ማድረግ አለበት። ስለዚህ እኔ ደስተኛ ነኝ እዚህ ነገር ላይ በመሳተፌ። ወደፊትም እንቀጥላለን። ህዝባችን ቶሎ ካልነቃ ያው ይሄን ስርተን የምናቆመው ነገር አይደለም፣ በሌላም ነገር እንመለሳለን በድጋሚ ማለት ነው። የበኮሮና ምክንያት ሐሳብ ወይም ፈጠራ ቆቡ ሳይሆን ያው ቤት ውስጥ ሁሉም ሰው የራሱን የማስተዋር ጊዜ ሁሉም ያገኘ ይመስለኛል። በተለይ አርቲስቱ ፈጠራ የሚሰራ ሰው እሱን ያው ከኔ ጨምሮ ሁላችንም እየሰራን ነው ቤት ውስጥ የአዳዲስ ነገሮች፣ ግን ህዝቡ ጋር የማምጣት ነገር ነው። ምክንያቱም አሁን ያለው ነገር ሰውን የምታስተምርበት አንተም የምትማርበት አርጎ የተባለውን የምታረግበት ሰዓት ስለሆነ ለጊዜው እሱ ላይ የቆመ ይመስለኛል እንጂ ፈጠራ ቆሞ ሳይሆን ሰው በየቤቱ አርቲስቱ በየቤቱ የሚሰራው ነገር አለ እንደሚሰራ አውቃለሁ። ሁሉም ሰው ሳይሆን ብትችሉ ቤታችሁ ተቀመጡ በተባለው መሰረት፣ ለምሳሌ ያው የፕሮዳክሽን ባለሙያ ነኝ፣ ፕሮዳክሽን ውስጥ ነው የምሰራው። ያንን ስራ ለጊዜው ቢሮውን ዘግቼ ቤት በመቀመጥና ቤት ውስጥ ስራዎችን የተወሰኑ ስራዎችን ቤት በመስራት እንደዚሁ የፈጠራ ስራዎችን ምናምን በመስራት ነው ጊዜያችንን የምናሳልፈው። የመጀመሪያው ጥንቃቄ ያ ሲሆን፣ ሲቀጥል ደግሞ በጣም ሰው የበዛበት ወይም ደግሞ ሰዎች ያሉበት ቦታ ስንሄድ ጥንቃቄ በማድረግ ራሴን ከዚህ ነገር ላይ እጠብቃለሁ ማለት ነው። ስለዚህ ቸልተኝነታችን ግን በጣም እንትን አስፈሪ ከመሆኑ የተነሳ ያ ነው እኛ መማር አለብን፣ ከትልልቆቹ ሀገሮች መማር አለብን። ያንን ነው እነሱ ዋጋ እየከፈሉ ነው። ስለዚህ ያንን እኛ ዝም ካልን ነገ እዚህ ቦታ ላይ እነሱ የተሸከሙትን እኛ መሸከም አንችልም። የኢኮኖሚ ሁኔታችንም ከነሱ ጋር በስልጣኔም በምንም ስለማንገናኝ ለእኛ ደግሞ በጣም የከፋ ቀን እንዳይሆን ከዚሁ እነዚህ ነገሮች በቃ የሐኪሞችን ምክር በመስማት እነዚህ ነገሮች ብናስተውል ብናደርግ ነገሩ ይቀንሳል ብዬ አስባለሁ። ስለዚህ የኔ ጥንቃቄ አንዱ እነዚህ ነገሮች ከቤት ባለመውጣት ምናምን ይሆናል። ማስተላለፍ የምፈልገው ልክ አሁን የኛ ሙዚቃ እንደሚለው ምክሩን ተቀበል ነውና፣ በስነ ስርዓት ቤት ቁጭ ብለን ዶክተሮች እንደሚሉት የሃይማኖት አባቶች እንደሚያስተምሩት የእነሱን ስራ ብናደርግ የሚሉንን ብንሰራ በሰላም ይሄ ጊዜ ያልፍንላል። እና ደግሞ ወደ ፈጣሪ ዋናው እኔ ለእኔ ማለት ትልቁ ቦታውን የሚይዘው ጸሎት መጸለይ ነው። በቃ ወደ ፈጣሪ በስነ ስርዓት እግዚኦ ካለ እግዚአብሔር ሁሉንም ነገር ያደርጋል ብዬ አስባለሁ። አሪፍ ነው። ሁሉም የሰሩት በራሳቸው ስታይል ህዝብ ጋር ይደርስልናል በሚሉት ሁኔታ ነው የሰሩት። ቆንጆ ነው። ግን እንደኔ ስሜት ቢሆን ብዬ ማስበው መጥፎ ነው እያልኩኝ አይደለም፣ የነሱ አሪፍ ነው። ግን በቃ እንደዚህ አሁን ለስለስ ባለ ሁኔታ ሰው ጋር እንዲደርስ ቢደረግ አሪፍ ነው፣ መልእክቱ ላይ ተተኩሮ ማለት ነው። እና ቪዲዮውም ሲሰራ አንዳንድ ከምናያቸው ነገሮች ትንሽ ቀነስ ተደርጎ ህዝቡ ጋር ህዝቡ በስነ ስርዓት መልእክቱን እንዲያዳምጠው ቢሆን ሌላ ነገሮች እንዲስቡት ባይገደድ ምናምን ቢሆን ጥሩ ነው እንጂ በጣም አሪፍ ነው። ሁሉም በራሱ ስታይል ይችለውን መልእክት አስተላልፏል። አሪፍ ነው። ይሄ ደግሞ ግድ ነው፣ የሚጠበቅ ነገር ነው። ማስተላለፍ የምፈልገው ነገር በቃ ማለት አገር እዚህ እኛ ላይ ብቻ አይደለም ይሄ ችግር የተከሰተው እና መላው ዓለም ላይ የሚሆነውን ነገር እያየን ማለት ነው የሚሉንን ነገር ብንሰማ እነሱ አድርጉ የሚሉንን ነገር ብናደርግ ስትታዘብ በቃ እንደውም እኔ ኢቭን እየተናገርኩ ነው የሚሄደው ሁላ ዝም ብዬ እንዴ ምናምን ሁላ ይሉኛል። አትበታትም ለእናንተ አይደለ ምናምን ሁላ የምልበት ጊዜ አለ እና ሰውትን በደንብ ሊነገረው ይገባል። ገና ነው ይቀራል። ትራንስፖርቱ ላይ በተለይ ትራንስፖርት ላይ ነው የታዘብኩት ነው። አንተ ገብተህ እንኳን አንዳንድ ይሁን ተብሎ ደርበኝ ችግር የለውም የሚል አለ ታውቃለህ። ይሄ መሆን የለበትም አይደለ? ለራሱ ቤት ተመልሶ የሚሄደው እዛ ላለው ሰው ማሰብ አለበት፣ እንደገና እዚህ ጋር ላለውም ሰው ማሰብ አለበት። ችግር የለውም እገባለሁ ምናምን የሚል ሰው አለ እና ትንሽ እሱ ላይ በጣም መሰራት አለበት።
እና ገበያ ቦታዎች እና አንዳንድ ቦታ ደግሞ ተሰብስቦ የሚቀመጡበት ቦታ አለ በጣም እንደዚህ እንደሚሉበት ቦታ አለ እሱ በጣም ሊሰራበት የሚገባ ጉዳይ ነው ከዛ በተረፈ ዶክተሮቹ የሚሉን እንስማ ምክንያቱም እነሱ ይሄ በሽታ ከተከሰተ ጀምሮ ከቤተሰብ ጋር ተገናኝተው ያውቁ ፊታቸው እንደዛ ቆስሎ ምን ብሎ ለኛ ብለው ነው አይደለ እነሱ ስላሉ እኛ ለማዳን ብለው ነው ቀና ደፋ የሚሉትና አባካቹ እነሱ የሚሉን እንስማ ከቻይና ሲነሳ በሽታው እዚህ ደርሳል ብዬ እኔ አስቤ አልነበረም ምክንያቱም እነሱ ከነበራቸው ያ ካላቸው አቅም አቋያ ካለ እንደገና እጃቸው ላይ ካለው የቴክኖሎጂ ብዛት ይሄ ነገር እዚህ ድረስ ይደርሳል ብዬ አላሰብኩም ግን አሁን ስናየው በጣም በሚገርም ሁኔታ ተስፋፍቶ አቅም ያላቸው ነገሮች በደንብ አንበርክኮ ስለሆነ ያለው እኛ ጋር ቢመጣ ምን አይነት ነገር ሊፈጠር ይችላል የሚለው ነገር አሁን ጭራሽ ያሳስበኛል በፊት ያንን ነገር አስቤው ስላልነበረ አሁን እኛ ጋር ይሄ ነገር ቢከሰት በምን አይነት ሁኔታ ነው እንቆጣጠረው ምን ይችላል የሚለው ነገር ጭራሽ ያሳስባል አሁን ከባድ ነው በጣም ምክሩን ተቀበል እንግዲህ ያው የተለያየ ሐሳቦችን እንደሚያዙ ባሻገር ለምሳሌ መጀመሪያ ላይ ስንጀምር ምን አስተላልፋቸው አራት መልእክቶች አሉ። ተው አስተውል ተጠንቀቅና እሺ በል። እነዚህን ቃላቶች እነዚህን መልእክቶች ስናስተላልፍ አንድ ሰው እነዚህን የሚያደርግ ከሆነ አይፈራም። ሙዚቃውም አንዳንድ ጊዜ ሰው እንዲፈራ አታድርጉ ወይም እንትን እንዲደነግጥ አታድርጉ። እነዚህን ነገሮች ግን መተግበር ማለት በመጀመሪያ ደረጃ እነዚህ ቃላቶች የሐኪሞቹ ትዛዞች ናቸው። ተው ማለት ያው አታድርግ ነው። አስተውል ደግሞ የምታደርገውን ነገር በማስተዋል እንድታደርግ ነው። ተጠንቀቅ ደግሞ አንተም ለቤተሰቦችህም የምታደርገውን ነገር እንድትጠነቀቅ ነው። እሺ በል ደግሞ የመጨረሻው የነሱ የሚሰጡንን መልእክት እሺ ብሎ መቀበል ነው። ስለዚህ እነዚህ ነገሮች በመናደርግ ሰዓት እያንዳንዷን ነገር ምንም ያለ ምንም ፍርሃት መንቀሳቀስን ይችላልን ምክንያቱም እነዚህ ነገሮች ምን ተገብር ከሆነ ነገር ግን የማናስተውል የማንጠነቀቅ የተጠየቀነው አድርጉ የተባለው ነገር እሺ ማንል ከሆነ ተው የተባለው ነገር ደግሞ የማንተው ከሆነ መፍራት ማይቀር ነገር ነው ስለዚህ እነዚህ ነገሮች ማድረግን ከሁሉ ነገር ቢያንስ ብዙ ነገር ይቀንሳል ብዬ አስባለሁ ስለዚህ የነዚህ ማጠቃለያ ደግሞ የሐኪሞቹ ምክር ነው ማለት ነው። ስለዚህ የሐኪሞቹን ምክር መቀበል ወሳኝነት አለው ማለት ነው። በዚህ በኮሮና ምክንያት ያው ሁሉም ሰው በተለይ ሙዚቃ የአርት ላይ ያሉ ሰዎች በተለይ ደግሞ ሙዚቀኞች ያው የግሩፕ ስራ በብዛት ስለሚሰራ ምናምን አዲስ ነገር ብዙ ላይ ሰራ ይችላል። ግን እንደ መልእክት የሚሰራው ነገር ጥሩ ነው። ብቻ እንግዲህ ያው ባካቹ ነው ሌላ ምን አለ ብለ ነው። ባካቹ ምንድነው ከኮሮና በፊት በነበረው ያገራችን ሁኔታ በጦርነት ከሊቢያና ከሶሪያ ግድ መማር ነበረብን እሱ ነገር አለፈና ደሞ አሁን ይሄ መጣ በዚህኛው ነገር ደሞ እንግዲህ ከትልልቆቹ ሀገሮች መማር አለብን አሜሪካን የሚያክል ዓለምንም ይመራ ሀገር እንግዲህ 45000 ምናምን ሰው ነው የሞተው አይደለ ከነሱና ከቻይና እንማር እኛ ሀገር ከግባ በጣም ከባድ ነው ልንቆጣጠረው ማንችልበት ነገር ይፈጠራል ያኔ እነሱም እኮ አይደርሱልንም አሁን እነሱም እኮ በጣም ችግር ላይ ናቸው ሚረዳን ሰው የለም ስለዚህ አቤት ቁጭ ብለን መንግስት በሰጠና ገጣሚ ሁላችንም በየእምነታችን ምን ይችላል በቃ ከፈጣሪ ጋር መነጋገር ይሄን ነገር ከሀገራችን ላይ እንዲያነሳ ህዝባችን እንዲጠብቅ እንለምን ነው ማለት ከዚህ በዘለለ እንግዲህ የህክምና ባለሙያዎች እግዚአብሔር ይስጣችሁ የህግ አካላቶችም ሁሉም በሚችለው መልኩ መስዋዕትነት እየከፈለ ነው እንግዲህ ማንም ተጠያቂ የለም አሁን የሆነ ነገር ቢፈጠር መንግስት በሚችለውን ነገር ማስጠንቀቂያ ሰጥቷል ባካቹ ብሏል ሁሉም የሚችለውን ስላደረገ በቸልተኝነት የሚመጣ ነው ከዚህ በኋላ እኛን የሚጎዳንና ባካቹ ነው ማለት እንግዲህ ለህዝቡ ባካቹ እኔም ከልብ አመሰግናለሁ እናንተም ለዚህ ፕሮግራም ይሄንን መልእክት ህዝብ ጋር እንዲደርስ አክብራችሁ ጠርታችሁን እዚህ ይሄንን ቃለ መጠይቅ ስላደረጋችሁልን መልእክቱም ደግሞ ህዝብ ጋር እንዲደርስ ስላደረጋችሁልን ከልብ አድርገን እናመሰግናለን ታንክ ዩ አይናችን ያየ ጆሮ
ጆሮም እየሰማ ባላ የስናልፈው የችግሩን ማማ ዋጋኔ ፈሌና የኔው ቸልተኝነት ዳነው ዓለም ማገማነሰው ወገኑን ማትረፍ ሲያገተው ተስፋዋ ነህና